ክብራትና ክብራን ምን አዲስ ፕሮግራም ላይ ነው የምንገኘው? አሁን በቀጣይ ደግሞ ይጀላችሁ የቀረብኩት ድምጻዊት ሃሊማ አብድራማን ነው። አዲስ ነገር ይዛ መጣለች። እንኳን ገና እስቲ ሰላምታዬሽ በሳቅ ግለጪ ለልጅስል ተጀምራለሽ። እሺ ሰላምታሽን ልንገርሽ። እንኳን ደህና መጣሽ ተለይ ነበርን ደስ እንኳን ደህና ቆያችሁ። ወይኔ እኔ ምላ ለቅሶ ላይ ምን እየሳቅሽ እንዳታስቸግሪ ነው ተራው በእውነት ግን ፈቀሻታቂ ለቅሶ ላይ ነው። አዎ ማለት በጣም አዝኜ ሁሉ እኔም እያለቀስኩ ያለሁበት ለቅሶ ላይ አንድ ያልክ ስቅ ያለው በቃ በጣም ተቆራርጫለሁ ከሰዎች ጋርና አይ የሆኑ ሴትዮ ከውጭ ያለቀሱ ገቡና እኔም ብቻ አይደለም ሰውም እንትን ብሏል አለቃቀሳቸው በጣም የሚያስቅ እንትን የሚያስቅ ነው። ከዛ እኔ ግን አሳኩ በቃ በኋላ በዛው ወጥቼ ቀረው። ከዛ በኋላ ትመሽብኝ ተባለ። ከዛ በኋላ አው ከሰዎች ጋር ተቆራረጥ። አው እኔ ሀዘኑን አዝኛለሁ ግን የሳቸው እንትን ነው ያሳቀ አለቃቀስ እንዴት ብለው ነው እንጃ በጣም ይገርም ነው ጆሲ። በቃ እኔ እግሪ ምንም ነገር ሳልጠይቅሽ ወደ ሳቅ ስለምትገኝ ከዚህ በኋላ ሲከፋኝ ራሱ ስብዬ ደውዬ አይ ኮታ ምን አዲስ ዜማ ነው ይዘሽልን የመጣሽውና የዜማው ርዕስ እንደው በዜማ አስተውሽኝ እስቲ። እሺ እንተው ስማኝ አንተ የኔ ወዳጅ ላንተ ነው የላኩት አማላጅ ታስሬ በፍቅር ሰንሰለት ምን ልሁን ንገረኝ በኔ ሞት አስሄን እንግዲህ እሳይ ነው እኮ እሳይ ነው ረሱ። አዎ ረሱ እሳይ ነው። አልበምሽ ላይ ያለ የነበረ ዘፈን ነው ነው አይደለም? አዲስ ነጠላ ዜማ አዲስ ነው። አዲስ ነጠላ ዜማ አዎ። ከአልበሙ የተረፈ ነው አዲስ ሰርተሽ? አረ ጆሲ ብዙ ነበር አይሰራሽ? በጣም ብዙ ነው። አሁንም አሉ እንትን ግን በርግጥ አው ይሄ ከአልበሙ እንትን ያለ ነበር የቀረ ነበር ግን አላለቀም ነበር። እኔ ደግሞ በጣም ነበር የምወደው ያው በእና አሌክስ ግፊት ነው እንትን ያለው ሳይወጣ የነበረውና አሁን ልክ ነጠላ ዜማ ሲታሰብ እሱን ስራ ጨርሼ ማውጣት ነው ፈልገው አልኩኝ። እሺ ብለው አሉ። ግን በእውነት ስራው ልክ እንደ እንትን ሳይ የሚያስብል ነው። አዎ አሪፍ ነው በጣም ቪዲዮው በጣም ቆንጆ ነው። ሰማይ የሰኝ አልበም በቅርቡ ወጥቷል። ምን ያህል ጊዜ ነው ከወጣ? አመት ከስድስት ወር ምናምን ሆኖታል። አይመስልም በጣም አይደል? በጣም ጊዜ ይወጣል። አዲስ ነው የጫረ ነው። አዎ እንዴ በጣም ደቀላል አይደለም ኮጆስዬ። ይሄን እናንተ ድሜ ማለት በእውነት ያው እንትናችን ስለማይለወጥ ነው እንጂ አንተም እንዲህ ነህ ከድሮም ጀምሮ ነው። ሁለት ዓመቴ ነው ገና እኔ 19 ብዬ ነው ጎሳዬ ሁሌ ያስቀኛል። እድሜ አሁን ስንት ሆንሽ ሲለኝ እኔ 29 ሆኛለሁ። አይደለም 19 በይ እንጂ አይታመንም እኮ ይለኛል። አሪፍ ነው። ስለዚህ ሰውነታችን ጥሩ ነው። አሳጣ ተቀባይነቱ ምን ይመስል ነበረ ሰማይ? ዋው ሰማይ አሪፍ ነበረ። በጣም ጥሩ ጥሩ ግጥምና ዜማዎች ነበሩት እንዳየኸው። በዚህ ላይ ደግሞ ጥብቅ የሆኑ ናቸው። እነ ኑረዲን ኢሳም የተሳተፉበት ነበረ። አልበሙ ብዙ አመት ፈጅቷል እና እኔም በደንብ ጥንቃቄ አድርጌ የሰራሁት ነው። አንዳንድ ለውጦችን ለማምጣት የሞከርኩበት ነው በድምፄም በስራውም እና ስለዚህ ብዙ ሰው የተሳተፈበት ነው። አቀባበሉ በጣም ቆንጆ ነበረ። እንደውም እኔ አሁን ለምሳሌ ከገበታ በታች ምናምን አንዳንድ ዘፈኖቹ በጣም ከባባዶች ናቸው ብዬ አስብ ነበርና እንዴት ነው ሰው እንዲረዳው በደንብ ቶሎ ማድረግ የሚቻለው ብዬ አስተሳስብ ነበር። ግን በጣም ሰው ሰርፕራይዝ ነው ያደረገኝ። ጆስዬ በራሱ አቅጣጫ ነው ሲተረጉመው የነበረው ሰው። አንዳንድ ሰው ሌላ እንትን ይሉኛል። ብቻ በራሳቸው አቅጣጫ ተርጉመውት ዘፈኑን ወደው ሰምተውታል። ትርጉም በራስ ነው። ከገበታ በታች ትርጉም በሰለሽ እንደሚባለው እንደዛ ተተርጉሞ ይኸው አንዴ አንተስ በምትተርጉመው ሆኖ የሰማኸው ጆሲ ነው። በጣም ቆንጆ ነው። በጣም አሪፍ ነው። አልበሙ ደም ካሙዞ 22 እያለ ነበር የሰማኸው። አልበሙም እንደወጣ በጣም አንደኛ አበረታች ምናምን ሲዲዎች ሁሉ እየገዛ ለሰው ስትሰጥ ምን ስትል የነበርክ ነህ እና ከበፊትም ጓደኞች ነን። ያው ተወጥተሃል የጓደኝነትን ግዴታ። ምስጋናውን በሳቅ እንዴ ቴንኪ ጆስዬ። ሃሊማ አልበምሽን ካወጣሽ በኋላ ያው ተደማጭነቱ በጣም ቆንጆ ነበረ። ነገር ግን አፍሪካ ሀገርና የሆነ መካከለኛ ምስራቅ ነው እንጂ ከዛ አላልፋልሽ ምንድነው? አውሮፓ፣ አሜሪካ፣ ካናዳ፣ አውስትራሊያ ምናምን ያ ልክ ነው። ግን የሚገርምህ አልበሜ እንደወጣ ሰሞን ነበረ ከፕሮሞተሮች ጋር ሳወራ የነበረው ካናዳ ከሀሰን ፕሮሞተር ጋር፣ አሜሪካ ከኤልያስ ናሆም ጋር፣ እንደገና ጀርመን ከአበጋዝ ጋር
ነበሩኝ ለንደን ደሞ ከሞገስ መንግስቱ ጋር እነዚህ ሁሉ ፕሮሰሶች ነበሩ ነገር ግን ልክ ወዲያው አልበሜ እንደጣ በስንተኛው ጊዜ የሙዚቃ ውጪም እዚህም ቆሞ ነበር ለረጅም ጊዜ ማለት ነው እና በዛ ምክንያት ረጅም ወራት ተቀመጠን ማለት ነው ከዛ በኋላ አሁን እንደ አዲስ ነው የተጀመረ ያለውና እነዚህ ሁሉ ፕሮሰሶች አሉ። አሁን እሄዳለሁ ቢያስብ አሜሪካ አሁን አሜሪካ ከሸዋ ጋር ጀምረናል ኤልያስ ቆማልና ስለዚህ እንደ አዲስ አሁን ሸዋ ጋር ፕሮሰስ እንኳን ከመጣው እኮ አዎ ፕሮሰሱን እሱም እዛ ይዞ ሄዶ ፕሮሰስ ያደረገ ነው እና ዶክመንቶቹን ይዞ ሄዶ አሁን ከሸዋ ጋር ነው አይ ከሱ ጋር ሆነ ተወላልቃል ምነው ሸዋ በጣም ሸዋ አይታና በጣም ወዳጅ ነውና ክሊፑንም እሱ ነው ያሳተመው አርቲስቶችን እዛ ወስዶ እንደውም በኢትዮጵያ ታሪክ ውስጥ እኮ ይሄን ያህል አርቲስት ይወሰደ ፕሮሞተርም የለም በጣም ጥሩ ሰው ነው ሲቀርብ እንደ ቤተሰብ ነው እኔ አሁን በስራ እንደተገናኘን አይመስለኝም በእውነት እሱንም አብሮት የሚሰራውን ጌዲዮንን በጣም አመስገን ፈልጋለሁ እንዴ አይዞሽ ይያሉ ብዙ ነገሮች ናቸው እንት ነው ያሉኝና ስለዚህ እንግዲህ አሁን ያው ከሸዋ ጋር ነው አሜሪካ ያለኝ እኔ የምለው እንደው አሌክስን በጣም በተለያየ የስራዎቹን እናቀዋለን ያንቺን አልበምም አብዛኛውን ግጥም ናዚ የሚሰራው እሱ ነው እኔ የምለው ከሰማይ ጋር የተለየ ግንኙነት አለው እሱ በፈጣሪ ሰማይ ብቻ ነው መጀመሪያ ጆሲዬ የመጀመሪያ አልበም የተራራ እንደገና ቋጥኝ ቸለቆ ምናምን ስንልከረምን ማለት ነው ከተራራ እንደገና ወጣን ወደ ሰማይ ምን ቀራጩ በእውነት ምንም በቃ ዩፎ ሆነ ማውራት ብቻ እናለስ ዩፎ ሆነ ኖርዳን ቢሄድ ማስበው ወግርም ነው ቢለኝና ሰማይ ፀሐይ ጨረቃ እንትን ምናምን በቃ ብቻ ከተፈጠረ ጋር ያለው አዎ በጣም የሚገርም ነገር እኔ ስራ ላይ ብቻ ይመስለኝ ነበር ግን አሁን ሳይል ሌሎችም ጋር አሁን ለሄለን በርሄ ይሰራላታልና እሷም ላይ ሰማይ አለ የመጀመሪያ አልበም ላይ አሁንም ይሰራላት ስራ ላይ ሰማይ አለ አለ ሁለታችን እንግዲህ ሰማይ ላይ ተንሳፈ ካሌክስ ጋር ላይ ዩፎውን ማውራት ብቻ ነው እኔም ነው እንደው በተለያየ አጋጣሚ አንቺና አሌክስን በተለያየ ፍቅር ግንኙነት ወይም አብሮነት የሚያማቹ ሰዎች አሉ። እንደው እስቲ በዚህ አጋጣሚ ለተመልካቾቻችን እውነቷን ካለም ዛሬ መኝ ካለም ዛሬ መኝ አንዳት ወልና ታቃለ አንተ ጓደኛችን ነው ብዙ ነገር ታቃለ ጥያቄ እየመጣብህ ሊሆን ስለሚችል ነው ብዬ እንጂ እኔና አሌክስ በጣም የሚገርም ነገር ነው በእውነት ብዙ አመት ሆነን አብረን ከኖርን መኖር ከጀመርን አንድ ቤት ማለት ነው በጣም የሚገርም ነገር ምንም አይነት ግንኙነት የለንም የፍቅር ግንኙነት ከአሌክስ ጋር አንዳንዴ ለራሴም የሚገርመኛል ብዙ ጊዜ ተደጋጋሚ ተናግሬ ያለው ሚዲያ ላይ እሱም ተናግሯል እና በቃ እኔ አሁን ሰውን ለማሳመን ስል ሌላ ሰው ላግባ ምልበት ጊዜም ነበር ግን አታገቢም እንዴ ለማሳመን ለሱ ብቻ ሳይሆን ለማግባት አንዴ አሁን አይደለም ማግባት ፈልገው መቼ ነው ሴቶችን ነው ማግባት የሚፈልገው እኮ እንደም ሴቶች ቶሎ ማግባት ፈልጉታ እንኳን ቶሎ ማግባት አይደለም ሰርግ ራሱ ምን በጣም ደስ የሚላቸው እኔ 11 ጊዜ ሚዜ ሆኛለሁ በእውነት በእውነት አይ እንኳን አታገባኝ አዎ እና ተከልክዬ ነው በኋላ ላይ አባቴ ከለከለኛው ነፍሱን ይማረውና ልጅ እኮ ብዙ ጊዜ ሚዜ ከሆነች አታገባም ሲባል ድሮም ቢብላኛለች ብሎ አስቆመኝ ከለከለኝ ማለት ነው ሚዜ መሆን አቆምኩ ከዛ በኋላ ግን ያው እውነቱን ነው ለካንተ ስለርጥ ስለርጥ በቃ አሁን አንዳንድ ያስባለሁ አሁን ከዚህ በኋላ ድም ይሄዳል እንዴ ግን ፍቅረኛለሽ አሁን አሁን ለጊዜ ይለኛ ማጨ ነው ነገር እንዴ ያው ነበረኝ ፍቅረኛ ግን አሁን በቃ ትንሽ ራሴን ውስጤን ተማለት አለብኝ ብዬ ስለማዳመጥ አለብኝ አሁን በፍቅረኛ ብቻ ማቆም አልፈልግም ጆሲ አዎ ማግባት አለብኝ በደንብ ራሴን ለዛ ነገር አዘጋጅቼ እንተማለት አለብኝ ስላልኩኝ አሁን ለጊዜ ፍቅረኛ የለኝም በዚህ አጋጣሚ ጠያቂ እንዳይበዛ እና ያው እንግዲህ አሁን ብቻ ይለኝ እንደው ሰርግ ስትሄጂ ራስኩ አሁን ሰሞኑን እኛ የታደለ ሰርግ ላይ ሙዚየም ነበርና በቃ ሰርግ ላይ ስትሆኝኩ በተለይ 11 ጊዜ ስትሄጂ አስብሽ ነው አግቢ አግቢ ነው የሚልሽ አይደል አንድ ገጠበኝ አለኝ ግልንገር አንድ ካሜራማን ወደ አራት ሰርጎችን አገኘኝ ይሄ ነገር ክሊፕ ነው እንዴ አይደል ስንዳይት ወጣ አይደለም ተግባባ መቀከል ልጅ ጋር ዛብቻይ በቤተሰብ ሆነልና አንድ ቀን እንዴ እንትን ብለን ቁጭ ብለን ሀሊማ እንዴት ነው ግን ይሄ ቢዝነስ ያዋጣል እንዴ ምናምን አለ ምን ወስደ ይሄ ተከራያችሁ ነው አይደል ምናምን ነገር አለ እንዴ እንዴ ቤት ሰዎች ናቸው እንዴ እንዴት አለኝ እንዴ አንተ አራተኛ ጊዜህ ነው አይደል እኔ እኮ አሁን ወደ 11 ሊሆነኝ ነው ሚዜነት አራት ጊዜ ስለተገናኘን ነው ካንተ ጋር በጣም ደነቀው በቃ በጣም እና ይሄንን አረሰው
ስለዚህ በዚህ አጋጣሚ እንደውም የክራይ ማስተዋቂያ በዚህ ለቀያ መከራያለን ለካ ቢዜ መከራያል እንደ ምናም ብዬ ለራሴ በጣም ገረመኝና ጉናት ነው በጣም በተከታታይ ስትገኝ እኮ ምንድነው ትላለ እሱ አራቴውን ብቻ አይቶ ነው እኔ ግን በቃ ወደ 11 ጊዜ ነው ሚዜውንኩት ኮስታ ደረጃ 11 ታለች ታዲያ አሁንም እንግዲህ ጓደኞቼ ደሞ የሚያገቡ ከሆነ ከመሆን ወደ ኋላ አያታረግ አንደኛዬን እንግዲህ ይወጣል የዳርክ ይሁን እንደዚህ ልኩኝ በየትላዩ ሁለት አልበሞችን ሰሰሪ ራዜማዎችንም ሰሰሪ አብዛኛው ስራዎችሽን አለማየው ደሞ ነው የሚሰራልሽና ካልበምሽ እስካሁን ከሰራሻቸውስ አንቺ በግጥምና ዜማ ይሳተፍሽባቸው አሉ? ለይለም ደስዬ እኔ ግጥምና ዜማ ብቻ እንደሌለኝ ታውቃለህ አይደለ? እኔ መስፈን ብቻ ነው እና ሌክስ ያመጡት ባስተያየት ምናምን ሰጣለሁ እንዲሁ ምናምን ላለሁ ግን ግጥምና ዜማ የመስራት ችሎታው ስለሌለኝ ብዙ አሁን ሞክር ይሆናል እንጂ ለአልበም ምናምን ይሆን አንተ አስተያየት መስጠት ብቻ አሌክስ እንዲሁ አሌክስ እንደዛ ይሁን እንጂ ሌላ ነገር አልሞክርም ስለ ቀጣዩ አልበምሽ እናውራ እሺ ምንድነው አሁን ምን ያጀምረሻል ያው ምከቱም የቀሩሽ ዜማዎች እና ግጥሞች ይኖራሉ ከዛ ደግሞ አሌክስ ማጠገብሻል ስለዚህ ማምረቻው አንቺ ጋር ከሆነ ሙዚቃ ቀንብር ለምናይም ከካሙዙ ጋር በጣም የተለየ ወዳጅነት አላችሁ ስለዚህ አበጋዝ ስለዚህ የተዘጋጁ ነገሮች አሉ ብዬ አስባለሁ ስለዚህ ስለ ቀጣዩ አልበምሽ አውሪን እስቲ በጣም የሚገርም ነገር እኔ እንትሳልል በፊት እነሱ ጀምረውታል አሌክስ እና አበጋዝ ካሙዙ ጀምረዋልና እንደውም ባለፈው አንድ ዜማ ሰርተው አሌክስ ድምጽ ነው ሳምፕሉ የተቀዳውና አቤት ዝም ብሎ መጥቶ እየሰማነው ይሄ ዜማ ሲያምር አሌክስ እት ሰርፕራይዝ ነበላሽሽ ይሄን ካበጋዝ ሰርፕራይዝ እናደርግሽ እየሰራነው አላለኝ እና ለምንድነው ካሙዝ ጋርም ሳይድ እንደዛ ነው ዘፈኖች እየተሰሩ እንትን ምንድነው ሰርፕራይዝ ነው ለሶስተኛል በሚበ እንደዚህ ሁኔታ ላይ ያሰሩኛል በጣም ቴንክ ዩ በእውነት እጅግ በጣም እኔ ቤቴ ቁጭ ብዬ እነሱ ሰርፕራይዝ ለማድረግ ነው የተጨነቁ ጥሩ ዜማ ጥሩ ግን ያ አሁን ያልሽው ያመልካሙ ጊዜ ነው ያመልካሙ ጊዜ ምንድነው ያመልካሙ ጊዜ እንትን ነው በፊታል በሚላ የሰራሁት ነው አሁን ግን እሱን ዳዲስ ደማ አሁን በቅርቡ ከካሙዙ ጋር ሪሚክስ አርገነዋል ሰምተው ሊሆን ይችላል አላቀ ምታርጋችሁ ነው አልሰማሁትም እንደው ሰምቼ ነው በወሬ ያ በጣም ደስ በሚል ሁኔታ ዘፈኑን በፊትም ወደው ነበርና አሁን ከግማሽ ጀምሮ ያለውን እንትን ሙሉ አርገን በሰራ ነው የተለያየ ሪትሞች ናቸው እንደዛ ስል እሱንም አሌክስና ካሙዙ ሪትሙን ሰርተው አስተካክለውን ብለው ኬል ቁድም ጽገባው በቃ ለነግራችንም እንዴት ከሱ ጋር ፍቅር እንደያዘች እንዳይተ የቤቴን ኮይ በስሎ ደሞ ረግፈቱ ሆሎ አጓጓኛ አምሮጥሞ ምነው ባይበስል ቀድሞ ምነው እንዲህ መፍጠኑ ገና ሳልጠግበው ቀኑ ጣሙ ቢጠፋ ኑሮ ናለኝ ላለው ዱሮ በጣም ደስ ይላል በጣም እና በደንብ ረዳት አርጋችሁ የሰራችሁ ማለት ነው ሰርግ ላይም እንዲሆን አረ በፈጣሪ አወያ ያ መልካም ግዜ ግን ከግል ህይወትሽ ጋር የተገናኘ ነገር አለ አዎ አለ እኔ ማለት ይሄ መጀመሪያ አልበሜ ሲሰራ ነው ከቤት የወጣሁት እና ከወጣ በኋላ በቃ ይሁን ነገር ብቻ ትንሽ ቅር እንደሚለኝ አቅ ነበር እና አሁን ሁሉ ግዜ ጠይቀዋል አሌክስን ይሄንን እኮ ከሰራው ወዲ ቤት እኮ በቃ ከቤት ወጣለው ከቤተሰቦቼ ጋር ለያያለው እኮ ስለማይፈቅዱ ማለት ብዬ መጀመሪያ ያሰብኩት ከዛ እሱ ጽፎታል እና ያው ግጥም አለ እኔ ሰመኝ ሆቴል እናቴ አባቴን ቤት ምናምን የሚል ግጥም አለ በኋላ ሌላ ግዜ ደግሞ ሰማው እንደዚህ አልበም ከወጣ በኋላ እንደዚህ ሲከፋኝ ይከፋ አይደል ይሄን ነገር አስቀድሜ ለራሴ ነው ዘፈንኩት ያ መልካም ግዜ በጣም ነው የምወደው በጣም አዎ በጣም ደስ ይላል መቼ ይወጣል ታዲያሱስ አዎ አሁን ለምሳሌ ብዙ አይቆይም በቃ እሱን እኮ ጨርሻለሁ ላይቭ ሙዚቃ ምናምን ማስገባት ነው እንጂ ጨርሻለሁ አሁን ያው ሰይ አሁን አይደል የመጣው ሰይ ብለን ደግሞ እሱን እንድንቀበል ነው እሰይ ያ መልካም ግዜ መጣ አሚል ሶስተኛ መጣ ማናት ግን ስንዳይ እናቴ ነው አዎ በጣም በቀን ስንት ግዜ ትጠራለች ኦ ቢስሚላህ አንዴ እንደውም አልማዝም ብላኛለች ማሚ ስንዳይተ አንድ እቺ ስንዳይ ስለ ድመት ነፍስ ነው እንዲያላት በቃ ስንቴ ነው የምትገኘው ለምን ድሆን ማለት በቃ ደስ ይለኛል እሷም እንደዛ ነው እናቴ አንዴ
አዎ አይ እኔ ስምል ደስ ይላታል የሚገርምህ ነገር ነው አዎና ስንዳይት ሙት ካላል ምን ነው ዛሬ ስንዳይት ሙት አላልችም ትለኛለህ ለመደች ለመደች ወይ ራሴ ካላል ስለሚቀጥል ስንዳይት ነው ስንዳይት ነው አባቴ ያለ ይጣሉ ነበር በእንደዚህ አንቺ ዝም በይ በሴት አይማልም በሴት ለምን ነው እንትምት ለምን ብለሽ ስንዳይት ሙት በይ ትለኝ ይሄውን እንግዲህ ስንዳይ ይቀርበው ስንዳይ ፕሮዳክሽን ተጠብቃለሁ ምን ነገር ተከፍቶ ስንዳይ ስንዳይ ነው አደሙ ለስባል ስሙም ለየት ያለ ነው በጣም በጣም ነው እናቴ እንደሙ በጣም እንደ ጓደኛዬ ናት እንደ እናት ብቻ አይደለም ትገናኛላችሁ ግን አሁን አይደል በስልክ በስልክ አዎ አሁን እንደውም ከሄደች ብዙ የት ነው ያለችው ጅዳ ነው የምትኖረው ጅዳ ነው የምትኖረው ረጅም አመት ወደ አንቺ አለሽ ምንዛ ሄጃለሁ ሚገርም ግን የሄድኩት ስንዳይ እዚህ መጣ ነው ሷኛ ለታይ መጣ አኔ ደሙ በኮንሰርት ተጠርቼ ያለ መገናኘት ነው እንዴ አይደለም አግኝታ ትንሽ ቀን ነው የተገናኘነው ሳምንት በኋላ ላይ በቃ እኛም በዛ ጊዜ ነበር ምን ሄደው እኔ ሄድኩ ማለት ነው ከዛ ነው ስመጣ ደሞ ትንሽ ቆይታ ሷ ሄደች ብዙ አልተገናኘንም እዚህ እና አሁን ረጅም አመት ሆነ አሁን ባለችበት ፍቅርሽንም የእናት እንዳይዬ የእናት ጓደኛዬ በጣም ወድሻለሁ አላህ እድሜሽን ይስጥልኝ እድሜና ጤና ይስጥሽ እናቴ ወድሻለሁ ይሄን ነው በጣም ነው ማመሰግነው ሀሊማዬ እንግዲህ ያው ዘፈኑን እንጋብዛችኋለን አሳይ አዎ ሳይ ብለሽ ተጋብዛችኋለሽ በእኔ በኩል ጥያቄዎችን ጨርሻለሁ በቀጣይ ደግሞ ሰፋ ያለ ጊዜ ኑሮን በደንብ እንጫወታለን ስለነበረን ቆይታ እጅግ አርጋ ያመሰግናለሁ እኔ በጣም ነው መጀስዬ ማመሰግነው በእውነት ያው እንግዲህ እሳይን ለሁሉም ለኢትዮጵያ ህዝብ ጋብዣለሁ ለሰሩልኝም በጣም ነው ማመሰግነው እና አሌክስ ካሙዙን አበጋዝን ዶክተሬን እነ ምነው ሸዋ እነ ጌዲን ሁሉንም በዚህ ላይ የተሳተፉትን ክሊፕ ይሰራልኝም ስንታየው አድናቂዎቼንም ደግሞ በጣም ጥሩ ምላሽ እየሰጡኝ ስለሆነ እጅግ በጣም ነው ማመሰግነው በእውነት እሺ እና አመሰግናለሁ መልካም ስራ ጊዜ ያለኝ ደስ ይለኝ ቆንጆ ቴንክ ዩ እሺ አመሰግናለሁ ኦኬ ባይ